ፍጥነት እንደ ብርሃን ፍጥነት ቢኖር ስትቆጣጠረው ነው የሚጠቅም ካይን እርግብግቢት ብትፈጥን ያለ ቦታው አትጠቀም ፍጥነትን መኪናን ቀስ እያልክ ለምደ ተምረህ መንዳት ትጀምራለህ ጊዜ ሳይባክን እየነዳ ካሰብከው ቦታ ትደርሳለህ ሐሳብህ ሲበታተን ረጋ በላት ትፍጠን መጠን ካላወቅ መፍጠንህ ድካም ነው ትርፉ አይጠቅምህ ችሎታ ቢሆንም ፍጥነት ለይቶ ማወቅ ያሉበት ለፉክክር ሳይሆን መፍጠን የራስ ማየት መንገድን ተስተካክሎ ቢመቻች መንገዱ የሚያምረው ተረጋግተው ሲሄዱ መቸኮል ብቻ ሳይሆን መቆጣጠር መጠበቅ ራስን ችሎታ ቢሆንም ፍጥነት ለራሳችን ዋጋ መስጠት ያኔ ነው መፍጠን የሚያምረው መንገዱን ቀና የሚሆነው ህልሜን ተናግሬ ለማላዋየው ትርጉሙን አውቄው እንድረዳው ግን ህልሜን ማስፈታት ምን ይጠቅመኛል እራሴው ፈትቼው ቢቀር ይሻለኛል እንዲህ ነው ተብዬ ቢሰጠኝ ተስፋ የሚያስደስት ነገር የማይታይ በይፋ መተው ይሻለኛል አልደክም አለፋ የህልምን እንጀራ ተስፋ ከማረግ ልዞር ይሻለኛል ስራ ብፈልግ ያልተጨበጠ ያልተያዘ ነገር ምን ይሰራልኛል ለሰው መናገር ተስፋ ከማድረግ የህልምን እንጀራ የቻልኩትን ነገር ይሻላል ብሰራ ምንም አይጠቅመኝም ህልሜን ትቼዋለሁ የማይጨበጥ ነገር ተግባር የሌለው በተስፋ ብቻ ጊዜም ማባከን ነው በቃ አላስብም አልጨነቅም የማይጠቅም ነገር ለሰውም አልነግርም እርግጠኛ ያልሆንኩት ምኞት አላለምም ህልሜን ተስፋ አድርጌ ጊዜ አላባክንም ስንቅ ዝም ብለው ከሚጨነቁ ቅድሚያ የሚሰሩትን ማውቁ ብዙ ሰው ይደክማል ያለ ስንቁ የሰው ርዝቁ በፈጣሪ እጅ አይደለም በሰው እጅ ሰው ይገኛል ያለ ቦታው እህል ውሃውን ሳያገኘው ያለ ቦታው ሰው ይገኝና ይባክናል ጊዜውን ያጠፋና ሰው የሰውን ይመኝና ይኖራል የራሱን ስንቅ ያጣና የራስን ስንቅ ስታገኘው ያኔ ነው ሰርተህ የምትበላው በሱ እጅ ነው ስንቅ ያለው ለሁሉም ድርሻውን የሚሰጠው ሰው ያለ ርዝቁ ይፈልጋል ጊዜውን በከንቱ ያባክናል አውቆም ሆነ ሳያቅ ሰው ያጣል የራሱን ርዝቅ ፈጣሪ ይሰጣል የማያልቅ መፈለግ ነው የራስ ስንቅ